በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር ቤተሰቦች እንዴት አመሻችሁ? እንዴት አመሻችሁ? ያዋለን ያስመሸን በዚህ ቦታ ተሰባስበን እንድንማር፣ እንድናስተምር፣ እንድንሰማ፣ እንድንናገር አንደበታችንን የፈታ ጆሮአችንን የከፈተ የአበው ሊቃውንት አምላክ እግዚአብሔር ስለ ሁሉ ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። ሌላው ቅድም ስለ ቅዳሴም የተማርነው ትምህርት በነገራችን ላይ ምስጋና የሚለው በአማርኛ ምስጋና ብቻ ተብሎ የተገለጠው ወደ ግእዙ ስንሄድ በጣም ብዙ ነው ያለው። ቅዳሴ፣ ውዳሴ፣ ዝማሬ፣ ቡራኬ፣ አቆቴት፣ ውዳሴ፣ ስባሄ፣ ስብሐት፣ እነዚህ ሁሉ አምስት ስድስት የሚሆኑ ቃላት በአማርኛው ግን አንድ ላይ ምን ተብሎ ተተርጉሟል? ምስጋና ተብሎ ተተርጉሟል። ለምሳሌ በግእዝ ከኛ የሚል ወደ 3 እና 4 ግእዝ ነው ያለው። ሞመ አለ፣ ደቀሰ አለ፣ ሰከበ አለ። ሶስቱም ተኛ ግን ይለያያል። ለምሳሌ ምሳበልተን ገደም የምንለው አለ አይደል? እንደገና ደግሞ ቀን ሌሊት የምንተኛው አለ። እንደገና ደግሞ ድሞ ግዝሙሮ ገደም አለ። አሁን ሞመ ማለት ተኛ ማለት ነው። ሌሊቱ ሙሉ ተኛ መደበኛ እንቅልፍ 8 ሰዓት ላይ ተመደበው ነው የተባለው። የሆነው መለስተኛ ሞት ነው። 8 ሰዓት ሰው ከተኛ የአባዝጋሚሮት ሞት አለ ሰው እና 8 ሰዓቱን መተኛ ጥሩ ወይ የሌላ ነው። ግን ዞሮ ዞሮ ግን ያ ምንተኛው ነው ሞመ ተኛ የሚባለው። ደቀሰ የሚባለው ደግሞ ለረት ምሳበልተ እናንተ በእንግሊዝኛ አክናራችሁ እሷ አላት ማለት ነው። እቺ የቅልፍ መክሰስ እንደማለት ነው። ወደ በእንግሊዝ በሚጉ ደረጃ ስለዚህ ማለት ቅምሻ ማለት ነውና ያ ደቀሰ ነው። ሰከበ ማለት ግን አስከረቶ እሙ ውስተ ወለ መቤታችን በበረት ጌታ አመመጡ አይደለም ደቀሰ አስከረቶ ሰከረተኛ ማለት አልጋ ላይ ገደም ነው መጻፍ እንዲያደርግ ይችላል ሰው ይዋል ሌላም ሌላም ነገር ላይ ይችላል። ያ ሰከበ ነው የሚባለው አልጋ ላይ ገደም ሲል ማለት ምስካሪ ይባላል። ያ ገደም ማለት ያ ስለዚህ ሶስቱም እንትኖች ተኛ ተብሎ በአማርኛው ተተርጉሟል። ለምሳሌ ሰራ አሁን ሰራ በእኛ ፎቅም ሰራ ሰራ ነው ጎጆም ቀደሰ ሰራ ነው ወጥም ሰራ ነው። በጣም አማርኛው ጠቦ ነው እንጂ በግዙ ቤት አሁን ሰራ ቤት ሰራ ሲባል የፎቅ ድንጋይ ቤት ሲሰራና ዝም ብሎ ጭቃ ቁቶ ሳር ልከርኖ ቤት አለ ይላል። ቋንቋው ይለያያል። ሀነፀ ማለት የድንጋይ ቤት ማለት ነው። ትልቁ ቤት ነው እና ይለያያል። እና ቅድም እንደተባለው አሁን ቅዳሴ የሚለው የሚያመለክተው ለመስዋዕት ለቅዳሴ የምንገለግለው ቀደስ አመሰገን ቅዳሴ ስንል ለመስዋዕት ቅድም በጣም ጥሩ አድርጎ ወንድማችን እንደተረጎመልን አምልኮ ተብሎ የተተረጎመ ማለት ነው። ከስጋው ደሙ ጋር የተገናኘ ከህሊና ተመስጦ ጋር የተገናኘ ማለት ነው። ውዳሴ ከዛ ውጭ አለ። ውዳሴ ደግሞ እንዲሁ ለምሳሌ አሁን የመቤታችን ጧት ሲተረጎም ሰምታችኋል አለ ቅዳሴ ማርያም አለ ውዳሴ ማርያም አለ። ውዳሴ ማርያም የምንደግመው የምንጸልየው ማለት ነው። ያ ከመስዋዕቱ ጋር የሚያገናኝ ቅዳሴ ማርያም ግን አቆቴተ ቁርባን ተብሎ 14 አሉ። ነገም ወንድማችን እንደነ የሚነግራቸው እነዛ ሁሉ በመስዋዕት ስጋው ደሙን ለመቀበል በምንዘጋጅበት ጊዜ የምንቀድሳቸው ቅዳሴዎች ናቸውና በእውነት ይሄንን ለይቶ ማወቅ ለምንድን ነው የሚጠቅመው? ለሁለት ነገር ይጠቅማል። አንደኛ ያለንበት እምነት የተረጋገጠ ነው ህሊናን ለማሳረፍ ይረዳል። ምናልባት ወቀት የሚያሳርፍ ከሆነ ሁለተኛ ደግሞ የሚጠይቁ ሰዎች አሉ። ብዙ ጎትጓቾች አሉ። ብዙ አሰጣዎች አሉ። አንገላቶች የራሳቸው እረፍት ማጣት እንደሌላው እንደቦታን ወደሌላው ለማጋባት የሚፈልጉ ሰዎች አሉ። የነሱ እረፍት ማጣት ሌላው ለማጋባት ጥያቄ ሰው እምነት እየተለየው በሄደ ቁጥር ያመነው ሁሉ ነገር ጥያቄ ይሆነበት ነው። ሂዶ ሂዶ እምነቱ ጥያቄ መሆን ጥያቄ የሆነ እየበዛ በሄደ ቁጥር መጨረሻ ራሱ ለሰውየው ራሱ ጥያቄ ይሆንበታል። ምን ያላል ይሄ ሰውዬ ለምን ተፈጠርኩ ማለት ይችላል። ለምን ተፈጠርኩ ብሎ ጠየቀ ማለት ይሄ ሰውዬ ለምን ራሴን አላጠፋም የሚል ደግሞ ተጨማሪ ደግሞ ሰይጣን ከሆነ ጠቁም የሚያደርገው ነገር አለ። ስለዚህ ይህንን ለይቶ ማወቅ ያስፈልጋል ማለት ነው። እግዚአብሔር ይስጥልን ቃልዎት ያሰማልን እድሜና ጤና ይስጥልን። መጸለይ ያስፈልጋል። ባለፈው ነግሬያቸዋል ሰው ለሹፌር የሚጸልየው ሹፌሩ ስለሚወደው አለ። መኪናው ከተገለበጠ የጋራ ስለሆነ ነው አደጋው። እና ለእኛ ጸልዩልን እኛ ስንንቀዠቀዥ እናንተን ትባክናል ታቃለቸው
በተለይ በአሜሪካ አገልግሎት እየባከኑ እና ያባከኑአቸው አይደል? እና ለነሱ ካልጸለያቸው መልዩ ያውስ ነው ስናቸው ወደ ገደል ነው የምትጫኑ አስተሳሰባቸው። እና የኖህ እግዚአብሔር ይስጥልን ካለ ህይወት ያሰማልን እድሜና ጤና ይስጥልን።